በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሳለን ወገብረ መድኃኒተ ለሕዝበ ዚአሁ ይቅር ያለን ለወገኖቹ መድኃኒትን ያደረገ አባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ስለ ይቅርታው ስለ ምሕረቱ ስለ ማዳኑ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና እግዚአብሔር ቤተሰቦች መመናን እንደሰነበታችሁ ቸሩ አምላካችን መድኃኒታችን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን እናታችን እመቤታችን ንጽሕት ቅድስት ድንግል ማምላክ ወላዲተ አምላክ ማርያም ወላዲተ አምላክ እንደመሆነዋ ቅዱስ ጾመ መስቀሉ ቅድስት ቤተክርስቲያኑ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን እግዚአብሔር አምላካችን እንደፈቀደልን መጠን ከቅዱስ ቃሉ እንነጋገራለን ለዛሬ ትምርታችን መነሻ የሚሆነን በቅዱስ ዮሐንስ ወንጌል ምዕራፍ 16 ላይ ያለ ኃይለ ቃል ነው። ኃይለ ቃሉን በጥቂቱ አነብና ከዚያ ወደ ትምርታችን የምንገባ ይሆናል። የቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 20 ጀምሮ ያለውን በጥቂቱ እንመለከታለን። ለስም አጠራሩ ጌትነት ክብር ምስጋና ይድረሰውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ በመጨረሻ በተሰናበተበት በዚያች ምሴተ ሐሙስ በመጨረሻው ሐሙስ ላይ እንዲህ የሚል ኃይለ ቃል ተናግሯቸዋል። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ታዝኑም አላችሁ ዓለምም ደስ ይለዋል እናንተ ግን ታዝናላችሁ ነገር ግን ሐዘናችሁ ወደ ደስታ ይለወጣል ሴት በመተወልድበት ጊዜ ወራቷ ስለደረሰ ታዝናለች ነገር ግን ልጇን ከወለደች በኋላ ስለደስታዋ ከዚያ ወዲያ ምጥዋን አታስበውም በዓለም ወንድ ልጅን ወልዳለችና እናንተም ዛሬ ታዝናላችሁ እንደገና ማያችኋለሁ ልባችሁም ደስ ይለዋል ደስታችሁንም የሚወስድባችሁ የለም ስለ ቅዱስ ቃሉ አምላካችን ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን እንግዲህ ቀደም ሲል ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እኛን ለማዳን ሰው በሆነበት ወራት ቅዱሳን ደቀመዛሙርቱን ለሶስት ዓመት ከሶስት ወራት ካስተማራቸው በኋላ የመጨረሻ የስንብት ዕለት በመትባለው በዕለተ ሐሙስ በዚያች አስጨናቂ ምሽት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ካስተማራቸው ትምህርት አንደኛው ይሄ ነው። ቅዱሳን ሐዋርያትን መከራ እንደሚደርስባቸው ሲነግራቸው የሚደርስባቸው መከራና ከመከራው በኋላ ስለሚያገኙት ደስታ በምሳሌነት ያስቀመጠው አንዲት ምጥ የተያዘች ሴትን ማንነት ነው። ስለዚህ ትምህርታችን መነሻ የሚሆነው መውለጃዋ የተቃረበች በምጥ የምትጨነቅ ሴት ይቺ ሴት መጽሐፍ እንደሚል ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ አድርጎ እንደተናገረው ማን እንደሆነች በግልጥ አይነግረንም። ነገር ግን በከመ ብእሲት እንታልጸቀት ለወሊድ ወይም እንታልጸቀት ትለድ በጽሐ ህማማ መውለጃዋ ደርሷል መከራ ምጥ ውስጥ ገብታለች ስለዚህ ትተከዝ ታዝናለች ለምጥ የደረሰች ሴት ለመውለድ የደረሰች ሴት ምጥ የመጣባት ሴት ታዝናለች እንጂ ደስ አይላት ነገር ግን ቀጥሎ የሚመጣው ወንድ ልጅ መውለድ ነው እንከመ ወለደ ተጓላ ኢትዝየከሮ እንከል ህማማ ወንድ ልጅን ከወለደች በኋላ መከራዋን ምጧን አታስበውም ይላል።
እንግዲህ ቤተክርስቲያን በጥንት በአለም መላእክት ከተፈጠረችበት ጊዜ ጀምሮ ቀድሞ በልብ አምላክ ኋላ በእለተ ሰንበት በአለም መላእክት ነበረች ያለ ፈተና ውላ ያደረችባቸው እለታት የሉም ቤተክርስቲያን ወይም ምእመናን ወይም አንድ ሰው ወይም አንድ ክርስቲያን የሚደርስበት ነገር ሁሉ የሚደርሰው አንድም ከእግዚአብሔር ፈቃድ የተነሳ አንድም ካጋንንት ፈተና የተነሳ አንድም ከራሱ ደካማነት ማስተዋልን ከመጣት የተነሳ እንደሆነ አባቶቻችን ይናገራሉ ወይም ባጭር ለማድረግ የሰው ልጅ በእግዚአብሔር ሊፈተን ይችላል ባጋንንት ሊፈተን ይችላል በራሱ ደካማነት ምክንያት ሊፈተን ይችላል አንዲት ሴት ወደ ምጥ የምትገባው በዚሁ መንገድ ነው የመጀመሪያው በእግዚአብሔር ፈቃድ ነው ምክንያቱም ፍጥረትን የሚፈጥር እግዚአብሔር ነው ስለዚህ እግዚአብሔር በትዳር ውስጥ ላለች በጉ በሥርዓቱ ለምትኖር ሴት ልጅ እንድትወልድ ከባሏ ጋር የተደረገ ግንኙነት ምክንያት አድርጎ እግዚአብሔር ዘር ይሰጣታል ያ ዘር በእግዚአብሔር ፈቃድ ነው የመጣው በእግዚአብሔር ፈቃድ ቢመጣም ምጡን ግን አያስቀረው ልዩነቱ ከምጡ በኋላ ያለው ነገር ነው በእግዚአብሔር የሚመጣ ነገር ከምጡ በኋላ ምንድነው ያለው ነው ሁለተኛው አንዲት ሴት ተፈትና ጽንስ ልትይዝ ትችላለች አንዲት ሴት ያለውቅናዋ ያለፍላጎቷ ተገዳ ተደፍራ ምጥ ውስጥ ልትገባ ትችላለች ይሄም በሰው ዘንድ ከባድ ቢሆንም በእግዚአብሔር ዘንድ ግን ሶስተኛ እንደምናየው አይደለም ሶስተኛውና ከባዱ አንዲት ሴት ንዝህላል በመሆኗ ራሷን ባለመጠበቋ እንደሚገባው ባለመኖሯና ራሷን ለዝሙት በማጋለጧ ምክንያት ጽንስ ትይዛለች ይሄ ነገር ጉዳቱ ሁለት ነው አንደኛ ያለ እግዚአብሔር አካሄድ ያለ እግዚአብሔር ያለ መንፈስ ቅዱስ ፈቃድ በኃጢአት ፍላጎት በፍትወተ ደነስ ዝሙት ሰርታ ጽንስ ትይዛለች ይሄ የመጀመሪያው ጉዳት ነው ሁለተኛው ጉዳት ይሄ እንደደረሰ ስታውቅ አንድም ሰው ምን ይለኝ በሚል ሁለትም ምጥን በመፍራት ጽንስ እንዲቋረጥ ወይም በዚህ ዘመን አማርኛ ጽንስ ላስወርድ ትላለች ይሄ ሁለተኛ በደል ይሆናል በበደል መጽነስ አለ እንደገና የእግዚአብሔርን ፍጥረት መግደል አለ እንግዲህ ያንዲት ሴት ጽንስ በእግዚአብሔር ፈቃድ ይመጣል በርግጥ ሁላችንም እንደምናውቀው በምንም ምክንያት ይሁን እግዚአብሔር የማያውቀው ፍጥረት በሴት ልጅ ማህፀን አይቋጥ እየተናገረን ያለ ነው ሴቲቱ ከምትሄድበት መንገድ አንጻር ብቻ ነው እንግዲህ ጌታችን በዚህ ዓለም በሚኖሩ ክርስቲያኖች ላይ ስለሚደርሰው መከራ ሲናገር ሴትን ምሳሌ ያደረገበትን ነገር ወደኛ እናምጣውና አንድ ክርስቲያን በእግዚአብሔር ሊፈተን ይችላል በእግዚአብሔር ተፈተነ ሲባል ግን ሐዋርያው ቅዱስ ያዕቆብ በመልእክቱ እንዳለው ማንንም ሲፈተን በእግዚአብሔር ይፈተናል አይበል ብሎ ያለውን ኃይል ቃል አንዘነጋው በእግዚአብሔር መፈተን ምን ማለት ነው በእግዚአብሔር መፈተን ማለት እግዚአብሔር የተሻለውን ጸጋ ክብር ስጦታ መስጠት ሲፈልግ እንድንፈተን ፈቃዱ ይሆናል ፈታኙ ራሱ እግዚአብሔር አይደለም ግን እንድንፈተን መንገዱን ይከፍታል ምክንያቱም በእግዚአብሔር ተፈተኑ ተብሎ የተነገረላቸው አባታችን አብርሃም አባታችን ኢዮብን የመሰሉ ቅዱሳን ፈተናው እንደሚጠቅማቸው አንድም ፈተናውን እንደሚያልፉ ስለሚያውቁ እግዚአብሔር ፈተና ያመጣል ግን ፈታኙ እግዚአብሔር አይደለም እንድንፈተን መንገዱን ይከፍታል ማለት ነው ሁለተኛው የፈተና መምጫ መንገድ ካጋንንት ለክ ያቺ ሴት ያለ ፈቃዷ ተገዳ ወደ ጽንስ እንደምትገባው አንድ ክርስቲያን መፈተን ባይፈልግም እንኳን መልካሙን ነገር ሲሰራ ካየ አጋንንት ይፈትነዋል ቤተክርስቲያን ምእመናን ማንኛውም ሰው መልካም መንገድ ላይ ካለ መፈተኑ ግድ ነው አጋንንት ይፈትናሉ ምክንያቱም ስራቸው ነው ሶስተኛውና እጅግ ከባዱ ፈተና
ሰዎች ጥንቃቄ አልባ በመሆናቸው ምክንያት በመሆናችን ምክንያት የሚመጣብን ፈተና ነው። እንግዲህ በአለም ታሪክ በቤተክርስቲያን ታሪክ የመጡት ፈተናዎች አብዛኞቹ ከሶስቱ አይወጡም። አንድም በፈቃድ እግዚአብሔር ፈተናውን ተከትሎ የሚመጣው ነገር ስለሚያቀ እግዚአብሔር አንድም በአጋንንትና አጋንንት ባደረባቸው ሰዎች ክፋት እነዚህ ሁለቱ ቤተክርስቲያንን ጉድተው ታያውቁ በጭራሽ ክርስቲያንን በእግዚአብሔር ፈቃድ የሚመጣና አጋንንት የሚያመጡት ፈተና ሰው በራሱ ጎትቶ ማያመጣው ሰው ግዴለሽና ንዘላል በመሆኑ የሚያመጣው ፈተና ካልሆነ በቀር አይጥለውም ቢወድቅም ይነሳል ያ ብቻ ሳይሆን ሽልማትም ያገኛል። ለዛሬ ትኩረታችን እንዲሆን የፈለገነው ነገር ሁለት ነው። በዚህ ትምህርት በሴት ትክክስት ያዘነች ሴት አለች እንታል ጸቀትለድ ለመውለጃ ጊዜዋ የደረሰ አውየወት በህማማ በመከራ ምክንያት የምትጮ ሴት አለች። ይሄ ፈተና ማንን ይገልጣል ማንን ያሳያል ብሎ ወደ ኋላ ተመልሶ የኢትዮጵያችን ነገር መመልከት ያለም ያቤተክርስቲያናትን ነገር መመልከት በራሱ በቂ ነው። እሱን ሁሉ ለማድረግ ግን ጊዜ አይበቃንም። ስለዚህ ባጭር ማየት ምን ይችላል ነገር እግዚአብሔር በፈቀደው የመጣ ፈተና ሁሉ ታልፎ ቤተክርስቲያን እዚህ ደርሳለች። አጋንንት ያመጡት ፈተና በመቼም እዚህ ዓለም ላይ ቤተክርስቲያን ካስተናገደቻቸው ፈተናዎች እንደ ዓለም ብናየው ከክርስቶስ ዕርገት በኋላ የነበሩት 300 ዓመታት በተለይ ንጉሱ ቆስጠንጢኖስ ቅዱስ ቆስጠንጢኖስ ከመንገሱ በፊት የነበሩት 40 ዘመናት በአንድ ንጉስ ብቻ 47 ሚሊዮን ክርስቲያን እስኪታረድ ድረስ በጣም ከባድ ዘመን ነበር። ያ ዘመን ግን ቤተክርስቲያንን አይደለም ማጥፋት መጻሕፍት ተቃጥለዋል ተቆነጻጽለዋል ሊቃውንት ቅዱሳን አይገኙም አይተኩም ይባሉ አባቶች ሁሉ ታርደው ተወራርደው ተቆርጠው ተከትፈው ቆዳቸው ተገፎ መከራ ሲያዩ ኖሮ እነዚህ አባቶች ከመውትማ ቤተክርስቲያን እንዴት ብላ ተቀጥላለች መጻሕፍት ከሉም እስኪባል ድረስ። ነገር ግን አንድ ሊቅ ሲሞት 10 እየተካ አንድ መመን ሲሰዋ 1000ን እየተካ የዲዮቅልጥያኖስ እና የመክስሚያኖስ ዘመን እንኳን በአለም ደረጃ ከዛ የከፋ ታሪክ ዓለም ላይ አልታየም ታልፏል። ለምን አመጣጡ ክርስቲያኖች ሰነፍ ስለሆኑ ስለማያስተውሉ የመጣ አይደለም። አንድም እግዚአብሔር ባወቀ ነው የሰማይታትን ገድልስት መለከቱ አንድም በአጋንንት ክፋት ነው። በዚህ እግዚአብሔር ለሰማይታቱ አክሊልን ሊሰጣቸው ይፈልጋል። በዚህ ደግሞ አጋንንት ቤተክርስቲያንን ማጥፋት ይፈልጋል። በዚህ ምክንያት የመጣው ፈተና ተልፎ ወደ ሀገራችን ስንመጣ የመከራ ዘመናት ብዙ ነበሩ። የመከራ ዘመናቱን ግን አዳጋጅ ያደረጋቸው ነገሮች ከታሪክ መማር ካለብን በኢትዮጵያ በጣም የለመድነው ሶስቱ የስደት ዘመናት የሚባሉት በዋነኝነት እንደው ለኦርቶዶክሳውያን ተለይተው የሚነገሩ የስደት ዘመናት የይሁዲት የግራኝና የሱሰኒዮስ ዘመን እንድናውቀው የሚያስፈልገው ነገር የችግሩ ምንጭ ፈረንጅ ሳይሆን እኛ ነን የነበርነው። በዮዲት ዘመን ለተፈጠረው ነገር በትክክል ታሪክን ያጠና ካለ የዮዲት ኃይለኝነት አይደለም 40 ዘመን ቤተክርስቲያን ላይ መከራን ያመጣው በዘመኑ የነበሩ ክርስቲያኖች ስንፍናም ጭምር ነው። አንዳንዴ እንደዚህ ነገሮች በደንብ አይጠርቅ የዮዲት ክፋት ብቻ ነው። ያጋንንትን ክፋት ብቻ አትናገር። አጋንንት ሺ ጊዜ ክፉ ቢሆን አንተ እግዚአብሔር ከሆንክ አንቺ እግዚአብሔር ከሆንሽ እኛ እግዚአብሔር ከሆነ ምንም ማረጋ አይችልም። ሰማይታትን ተመልከቱ። እጅግራቸው ቢቆረጥ አይናቸው ቢፈርጥ ቆዳቸው ቢገፍፍ ምን ሆኑ? በማይሌ ተጽጌ ደራሲው ምን ይላል? አባ ጽጌ ድንግል ማይሌ ተጽጌኪ ወይም ማዛ ጽጌኪ ድንግል ውስተ አውደስም ዘሰክረ በመስክርነት አደባባይ ከክርስቶስና ከድንግል ማርያም በእውነተኛው ክርስትና ሰክሮ የተገኘ ውግረተ እምንን ይመስሉ ሐሰረ በድንጋይ መወገር ሳር የሚጥሉበትን ያክል ይሰማው ነበር። እሳትን ማይባይር ቆሪረ በሳት ሲያቃጥሉት በቀዝቃዛ መዋኛ ገንዳ ውስጥ የሚዋኝ ይመስለው ነበር። ለምን? ፈተናው በሱ ስንፍና ይመጣ ሳይሆን በፈቃድ እግዚአብሔር ይመጣ ነው።
አጋንንት ቢያመጡትም እንኳን መታለፍ የሚችል ነው። ስለዚህ የዮዲት ዘመን ትልቁ ፈተና ራሷ ዮዲት ብትሆንም ግን ዮዲት እንድትገንና ይሁሉ መከራ እንዲመጣ በዘመኑ የነበሩ ሰዎች አስተዋጽኦ መዘንጋት የለበትም። ሁለተኛ የግራኛ አመድ ዘመን ነው። በግራኛ አመድ ዘመን ለተፈጠሩ ችግሮች ተጠያቂኛ ኢትዮጵያውያን በተለይ ኦርቶዶክሳውያን ለምን ቢሉ ግራኛ አመድን ማጥፋት ትልቅ ስራ አልነበረም። በነገራችሁ ላይ በወቅቱ ስለ ቱርክ እርዳታ መካከለኛ ምስራቅ ላይ ዛሬ ሳውዲ ከመንለው መንግስት ሲመጣ ስለነበረው እርዳታ ስለሌሎችም እምንነጋገረው እሱ አይደለም። ኢትዮጵያን የግራኝ ዘመን ያጠፋት በግራኝ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ እዛ መከራ ውስጥ የገቡት በዘመኑ ማህበረሰብ ስንፍናም ጭምር ነው። ይህንን ለመመልከት የግድ የግራኝ አመድን ያጼ ልብነ ድንግልን ብቻ ሳይሆን በዘመኑ የነበሩ የታሪክ መዛግብትን በሙሉ መፈተሽ ያስፈልጋል። ከቃል ታሪክ ጀምሮ አሁንም ቀጥለን በ17ኛው ክፍለ ዘመን የነበረውንና በአጼ ሱስንዮስ የተፈተነበትን ፈተና سنመለከ እነዚህ ምጦች ምጥ 1 ከዛፊት ምጥ የለም የከፋውን ምጥ መናገር ነው። ምጥ 1 ዮዲት፣ ምጥ 2 ግራኝ ነናል። ግን በዮዲት ጉዲትና በግራኝ አህመድ መካከል ኢትዮጵያ ውስጥ ምጥ አልነበረም። አምደ ጽዮን ያከሸፉት ከምጥ የከፋ ነገር አይመጣም ነበር። እነዘራ ያዕቆብ፣ እነበደ ማርያም፣ እነስክንድር መካከለኛው ዘመን በሽዋ መንግስት በመንለው ዘመን እነዚያን በመስራቅ በደቡብ መስራቅ በሰሜን መስራቅ መተው የነበሩ ዙሪያችንን ከበው የነበሩ ኢትዮጵያ ክርስትና ደሴት ተብላ ተከብራ እንድትኖር ያደረጉ ነገስታት በዛ ዘመን የነበሩ ኢትዮጵያውያን ስራቸውን ስለሰሩ ነው እንጂኮ የግራኛ አመድ ዘመን ከዛ ይቀድም ነበር ወይም ከዛ በከፋ መንገድ ኢትዮጵያ ተጠፋ ነበር ኦርቶዶክሳዊት ቤተክርስቲያን ተጠፋ ነበር ስራቸውን ስለሰሩ ነው። ከዛ 17ኛው ክፍለ ዘመን ላይ ምን መልከተ ያው ነው። ምጥ 3 ይባላል። ምጥ አያበቃም ይቀጥላል። ዘመነ መሳፍንት ምጥ ነበር ለቤተክርስቲያናችን። የድርቦች ዘመን ምጥ ነበር። ከዛ 5 አመት የጣሊያን ወረራ ምጥ ነበር። ያለፉት 30 ምናምን አመታት ምጥ ናቸው። አሁን ወደ ጉዳያችን እንምጣና ይህች ምጥ ላይ ያለች ሴት ማናት ነው የመጀመሪያው ትልቁ ጥያቄ። ማናችንም ምጥ ላይ እንዳለን ግልጽ ነው። ባይሆን ልዩነቱ ምንድነው? ምጥ ላይ መሆናችንን ማወቅና ለማወቅ ነው። ወይም ቀደም እንዳልኩት ከሶስቱ የፈተና መምጫ መንገዶች ከሶስቱም የምጥ መምጫ መንገዶች በዚህ ዘመን ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉበት ምጥ በነዘህላልነታችን በእንቅልፋምነታችን ይመጣ ነው። ኢትዮጵያውያን እንቅልፋም ስለሆነ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንቅልፋም ስለሆነ ነው ስላንቀላፋን ነው። ዛሬ ሰዎች ያፋችንን ከፍተን አሜሪካ እንዲያደረገችን ምዕራቡ እንደዚህ ያደረገን ምስራቁ እንደዚህ ያደረገን አዎ ክፎች ናቸው። ውሻ ጮኸ ተብሎ አይከሰስ፣ ድመት አይጤ ያዘ ተብሎ አይከሰስ። ምን ጊዜም ቢሆን ጉድጓዳን ያላዘጋጀች ቀበሮ ማደሪያዋን የማታቀ አይጥ መበላት ነው። አይጥ ሆነናል በዘመኑ በጣም አዝናለሁ። ለማን ደሊቅ የሚሉት ነገር አለ አይጤ መሆናችን ማሳየ ያገኘውን እንበላለን ሲሉ ሰምቻቸዋለሁ። እነት አይጥንች እንግዲ ያገኘችውን ትበላ ከክርስቲያን አንጻር ሲታይ በጣም ያሳፍራል። ለሁሉም ችግሩ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ችግሩ ኢትዮጵያ ላይ የመጣው ስላልሰራን ስላልተጋን አንድነታችን ስላጠፋን ከእግዚአብሔር ስለተጣላን የሀገራችንን እውነት ማወቅ ስላልቻለን እኔ በጣም ማዝነው ነገር በዚህ ዘመን ሰዎች ኢትዮጵያዊ ነኝ ብለው ሲሉ ምንድነው ነኝ ማለት? ለምሳሌ እኔ እንደው ጌታዬ ቸሮ መዳህን ያለም ይቀርበልኝ መልአክ ነኝ ብዬ ልበል አይደለሁም ለሆነም አልችልም። ነገር ግን ነኝ ከማለት ማን ይከለክለኛል? ግን መላካዊነት በቃል ነው? በመታወቂያ ነው? በፓስፖርት ነው? ምንድነው ኢትዮጵያዊነት? በመጀመሪያ ደረጃ እንዴት አንዲት ሴት ምጥ ላይ ሆና እንኳን እንዴት ምጥ ላይ መሆኗን አታውቅም? እኔ በጣም በዚህ ዘመን ስለ ኢትዮጵያ ስለ ሀገራችንና ስለ ቤተክርስቲያናችን ስለ ኦርቶዶክሳዊ ተዋሕዶ ሳስብ እኔ ማዘነው በምጡ አይደለም በራሳችን እንቅልፍ ያመጣነውን ምጥ ከነመኖሩ እንኳን ምንናቀ በጣም ጥቂቶች ነን። ከዛ ጣስት ቀስር ተላለ ጳጳሱ እንዲያድርጎ ቄሱ እንዲያድርጎ በሰሜን እንዲሚባል ጣላት በደቡብ እንዲሚባል አላው ችግር አለ። ግን
የችግሩ ምንጭ ማን ነው ብሎ ጠይቅ ማንም አይደለም አንተ አንቺ እኔ እኛ ነን ማንም አይደለም መፍትሄው የሚያለኛ ጋር ስለዚህ ይሄ ምጥ ጌታ የተናገረላት ያቺ ሴት ምሳሌ ሆና እየተነጋገርንለት የምንገኘው ምጥ በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የምጥ ደረጃ ላይ ደርሳለች ግን ምን ጊዜም ቢሆን ማወቅ ያለብን ነገር ምጥ በጣም እንዳይከፋ ይሰራ ነው እንጂ ማለፎ አይቀርም ሲያልፍ ግን ምጥ አንድም ክፉ አንድም መልካም ነው የሚያመጣው ክፉ ጽንሱ ሞቶ እንዲወለድ ሊያደርገው ይችላል የምጡ መብዛት ጻኑን አፍኖ ሊገለው ይችላል የግድ ጌታ ቀደም ተናግሯ እምከመ ወለደት እጓላ ኢትዝየከሩ እንከለማ ለህማማ ወንድ ልጅ ካወለደች በኋላች ሴት መከራዋን አታስበውም ምጧን አታስ ለምን اسمه ولدت بسي وستعلى اغزابيرن يمسل باغزابير ارايا تفطره وند لج ولدالچا مطو بغوطيت نو يالو وددنم طلانم مطو يالفال سيالفو كن عندم حصانون بمجدل عندم اناتيتون بمجدل اندايون ادرا له معناتنا يزي تمرت مسرته علامه هينو ايهنن تمرت يمتسما كلاتو ايتيوبياويان يلقونو اورتودوكساويان لب اندنل مفلغو نغر ሀገራችን ምጥ ላይ ናት እየጮህች ነው ይሄ ምጥ ሲያልፍ አንድም ህፃኑ አንድም እናቲቱ እንዳይሞቱ አደረራችሁ እንግዲህ በዚህ በሳይንሱ በዚህ በጤና ሚኒስቴር የሚባል ነገር አለ እናትም ደና ደህና ልጅም ጤና የሚባል አባባል አለ ምጡ ሲያልፍ እንደዛ እንዲሆን ነው መስራት ያለብን እንደዛም የሆነው ግን አሁን እየተሰራ ባለው መንገድ አይደለም ስለዚህ ምን እናደርግ ምን እናደርግ ምን ብናደርግ ይሻላል የመጀመሪያው ትልቁ ነገር አንደኛው ሀገርም ቤተክርስቲያንም ምጥ ላይ እንደሆኑ ወቁ ማለት በጭንቅላታችሁ አስቡት ማለት አይደለም የኑሯችሁ አካል አድርጉት እናቱ ምጥ ላይ ያለች ሴት እንቅልፍ ይወስደዋል ኢትዮጵያ እናት አይደለች ኦርቶዶክሳዊት ቤተክርስቲያን ከእናትም እናት አይደለች እኛን አይደለም ሀገር አልወለደችም ስለዚህ ምጥ ላይ መሆናችንን እንወቅ ምጥ ላይ መሆናን ያወቀች ሴት ሌላ ሐሳብ የላት ዝም ብለ ፌስቡክ ላይ ወይ ሶሻል ሚዲያ ላይ ለምትጽፈው ነገር አለም ይሄን ምን እንነጋገረው እንደዚህ ተባለ እንደዚህ አይደለም ምጥ ላይ የሆነች ሴት ሌላ ምንም ትኩረት የላትም ብቻኛ ትኩረቷ ምጧ ብቻ ነው እንዴት ምጡን መገላገል እንዳለባት ብቻ ነው የምታስበው ስለዚህ የመጀመሪያው ትልቁ ነገር ምጥ ላይ እንደሆነ እንወቅ ሀገር ቤተክርስቲያን ምጥ ላይ እንደሆነ እንወቅ ያው እስካሁን በታሪክስ ያየናቸው የምጥ ታሪኮች አሳላፊ አላቸው የቸገረን እሱ ነው ለዮዲስ ዘመን አሳላፊ አለ ለግራኝ ዘመን አሳላፊ አለ ለሱስኒዮስ ዘመን ለሌላውም ዘመን ሁሉ አሳላፊ ዛሬ ኢትዮጵያንም ቤተክርስቲያንንም ማን እንደሚያሻግራቸው እግዚአብሔር ነው ግን እግዚአብሔር የሚያድርበት ሰው አብሮም ይሰራበት ሰው ይፈልጋል እግዚአብሔር ብቻውን እኔ አንዳንድ ጊዜ ኢትዮጵያ ሀገር እግዚአብሔር ናት አትጠፋም የምትሉ ሰዎች ታስገርሙኛላችሁ ለምን አሜሪካ ታዲያ ማን ሀገር ናት ጌታ ለፈሪሳውያን የተናገራቸው ነው መጻሕፍትን አታስተውሉምና ትስታላችሁ ይላል መጽሐፍ ምን አለ ለእግዚአብሔር ምድር በመልአ ምድር በመላ የእግዚአብሔር ናት የእግዚአብሔር ምድር የነበረችው ኢየሩሳሌም አልጠፋች አንዴ አይደለም ደጋግማ አጠፍታለች ኢትዮጵያ እግዚአብሔር ሀገር ናት አጠፋም አሜሪካም እግዚአብሔር ናት ሳውዲም እግዚአብሔር ናት ታዲያ ትናንት የተቀደሱ ክርስቲያኖች የነበሩባቸው እነ ሳውዲ እነ ኦማን እነ ካታር እነ ኢራን እነ ማሌዥያ ኢንዶኔዥያ እነዚህ ደቡብ ኤዥያ ላይ ፋሪስት ሩቅ ምስራቅ ላይ ያሉት ቻይና የስንት ክርስቲያኖች ሀገር አለ የነበረችው ዛሬ መጽሐፍ ቅዱስ ማንበብ በስቅላት የሚያስቀጣባት ሰሜን ኮሪያም እኮ ክርስቲያን ሀገር ነው የነበረችው እንዴ ወገኖቼ እንዴ ሐዋርያት ያልደረሱበት ምድር እኮ የለም ውስተ ሁሉ ምድር ወጻ ነገር ወሙ ተብሎ ተነግሯል በመላው ዓለም ዞሮ አስተምሯል ሊቢያ ቱርክ የእግዚአብሔር ሀገር ነው የነበሩት እንዴ የቅዱስ ዮሐንስ አፈወርቅ ሀገር ዛሬ ቱርክ ታቃላችሁ አይደለም ክርስቲያኖች የመንግስ ሥራ መቀጠር የማይችሉበት ሀገር እኮ ሆናለች ስለዚህ ኢትዮጵያ አትጠፋም ይልካት ዝፈን እንዳትጠፋ ለማድረግ ነው መስራት ያለብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
እምነቱን እግዚአብሔር በፈለገ መንገድ ይጠብቀዋል። አንተ ግን እንዳጠፈ አንቺ ግን እንዳጠፊ አዎ ማወቅ አለብን። ሃይማኖት ክርስቶስ ዳግም እስከሚመጣ አይጠፋም ተወቃል። አይጠፋም ማለት ግን ሃይማኖት የሚባለው ነገር እግዚአብሔር ሃይማኖትን በወደደበት ቦታ ያስቀምጣዋል ነው። ወልድ ዋይድ ምትል ሃይማኖትን ያስቀምጣታል ማለት ነው እንጂ እኛ ክርስቲያኖች አንጠፋም ማለት አይደለም። በነገራችሁ ላይ ኢትዮጵያ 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 ያለን ምንናገረው በዘይቤ በስመ ማህደር ይጽዋ ሀዳሪ በማደሪያው የሚጠራ አዳሪው ነው። ኢትዮጵያ ምን ልኛ ነው እንጂ ሌላ ምን ኢትዮጵያ አለ? ምድሩ ነው ምድሩ አይደለም። ምድሩ የራሱ ስፍራ አለው። ዛፍ ከተሉ የራሱ ስፍራ አለው። ስለዚህ የመጀመሪያው ትልቁ ነገር ምጥ ላይ እንዳለን ነው። ሁለተኛው እንዲታወቅ የምፈልገው ነገር ሀገርና ቤተክርስቲያን ምጥ ላይ የገቡት በኔና ባንተ ጥፋት መሆኑን ማወቅ አለብን። ይሄን ካላወቅ ምንም መዳኒት የለም። ምንም መፍትሄ አይገኝም። ጨርሶ አይገኝም። ቸሩ መድኃኔዓለም የሰማይ የምድሩ አምላክ እሱ እግዚአብሔር ነው ምስክር። የዚህ ሁሉ ችግር ምንጭ ማንንም አይደለም የኛ እንቅልፍ ነው። ስለዚህ ቤተክርስቲያንና ሀገር ወገኖቻችን ምጥ ውስጥ የገባ ነው በእኛ ጥፋት መሆኑን ነው። ሰው ጥፋቱ ካወቀ መሆኑን ካወቀ ምንድነው የሚያደርገው? ያጠፋ ሁለት አይነት አካይደለው ለፍርድ ከቀረበ ይቀጣል። እኛ ግን አሁን ለፍርድ አልቀረብንም። ስለዚህ ያለው አማራጭ ምንድነው? ማስተካከል። ምን ነው እናስተካክለው? አንደኛ ከእግዚአብሔር ጋር ተጣልተናል። በእውነቱ በንስሐ ተመልሰን ከእግዚአብሔር ጋር እንታረቅ። ቅዱስ ጳውሎስ ብርሃን አለ ከእግዚአብሔር ጋር ታረቁ ብዬ ስለ ክርስቶስ ለምናለሁ ይላል። አሁንም እኛ ወንድሞቻችሁ ሁሉንም ክርስቲያን ሁሉንም የሰው ልጅ ማንንም ሳይለይ ሁሉንም ኢትዮጵያዊ ከእግዚአብሔር ጋር ታረቁ ብለን ለምናለን። ከእግዚአብሔር ጋር ተጣልቶ ምንም መዳኒት የለም። ምንም ብትሰራ ምንም ብንሰራ ከእግዚአብሔር ጋር ከተጣላ ሰው ምንም መፍትሄ የለው። ስለዚህ የተነጋገረ ነው አንደኛ ምጡን እናወቀው፣ ሁለተኛ ነገር ችግሩ ከኛ እንደሆነ እንወቅ፣ ሶስተኛ ነገር ከእግዚአብሔር እንታረቅ። እሱ ብቻ ግን በቂ አይደለም። ከእግዚአብሔር ታርቀ ቁጭ አትልም፣ መስራት አለብህ። እንኳን በምድር እግዚአብሔር ገነትን ለአዳም ፈጥሮ ሲሰጠው የተስተካከለችውን ገነት ተገበራ ብሎታል፣ ስራባት ብሏል። ስለዚህ ለመፍትሄ እንዘጋጅ። ምጥ ብለን አይደል ያነሳነው? ምጥ ያለች ሴት ምጥ ላይ መሆኗን ካወቅ ምንድን ነው የምታደርገው? አንተ ልታደርገው የምትችለውን ነገር ለይተህ እወቅ። ከዛ ቀጥሎ ከአንተ በላይ የሆኑ ነርሶች፣ ሐኪሞች እንደየደረጃው ነው። ለምሳሌ አንድ መደበኛ አዋላጅ ልታዋላት የምትችል ሴት ትኖር ይሆናል። አይ ከአቅሜ በላይ ነው ብላ አዋላጅ ነርስ የምትጠራ ትኖራለች። አይ ነርሲቱ ደግሞ የማትችለው ሆና እንደገና ከዛ በላይ ደግሞ የጽንስና የማህፀን ስፔሻሊስት ሐኪም ሊጠራ ይችላል። ስለዚህ ሁሉም የየራሱ እንዲወጣ እኔ ማድረግ የምችለው ምንድን ነው ብሎ መነጋገር ነው። ይሄ ምጥ አንድ ሰው ሁለት ሰው የሚፈታው ምጥ አይደለም። ከላይ እግዚአብሔር የሚፈታው ነው። ነገር ግን ኦርቶዶክሳውያንና ኢትዮጵያውያን በአንድነት ቆመን ካልሆነ በቀር ይህንን ምጥ ልንፈታው አንችልም። እንዳልኳቸው ምጡ ሊያልፍ ይችላል። ምጡ ሲያልፍ ግን እናቲቱን ቤተ ክርስቲያን ልጅቱን ሀገር ገሏቸው እንዳይሄድ ወንዱ ልጅ እንዲወለድ ምጡ ያልፋል። ምጡ የኢትዮጵያን ትንሣኤ ይዞ እንዲመጣ ከተፈለገ ስለ ኢትዮጵያ ትንሣኤ በጣም ብዙ ሰው አፉ ሞልቶ ይናገራል። ተስፋ እናደርጋለን ነው የኢትዮጵያ ትንሣኤ ብቸኛው መንገድ የእኛ ትንሣኤ እንጂ ኢትዮጵያ የምትባል ሌላ ምን አለች? ቅድም እንዳልኩት ነው እኛ ከተነሳን ኢትዮጵያ ትነሳለች፣ እኛ ከተኛን ያው ትተኛለች፣ ከሞትን ትሞታለች። ስለዚህ መድኃኒቱና መፍትሄው ዋናው ትልቁ ነገር እንዲታወቅ የሚያስፈልገው ነገር ቀደም ሲል የጠቀስኳቸውን መፍትሄዎች ይዞ ጌታ እምከመወለደት እጓላ የተዘከሩ እንከለህማማ ልጇን ከወለደች በኋላ መከራዋት እዛ ይላትም እንዴት ብሎ ትይዘ ለምን የመጧን ዋጋ አግኝታለች። እሱ ምንድን ነው? እስመ ወለደት ብእሲ ውስተ ዓለም ወንድ ልጅን ነገ ንጉሥ ጳጳስ ሊሆን የሚችል በምድር የሚገዛ በሰማይም የሚገዛ እግዚአብሔር ያደለው ፍጥረት ነው የወለደችው ይቺ ሴት። ስለዚህ የኢትዮጵያና የቤተክርስቲያን ምጥ ነገ የተሻለውን ነገር ይዞ እንዲመጣ ከፈለግን ቀደም ሲል የተናገርናቸውን አራት ነገሮችን ይዘን እንስራ። ለመጨረሻ ጊዜ ለማስታወስ ያክል ምጥ ላይ መሆናችን እናውቀው። የምጡ መምጣት ምክንያት የኛ አለመስራትና ንዝላልነት መሆኑን እናውቀው። ሶስተኛው የኛ ጥፋት መሆኑን ካወቅን ከእግዚአብሔር ጋር እንታረቅ። አራተኛ
ኦርቶዶክሳውያን ሆነ ኢትዮጵያውያን በአንድነት በሃይማኖት ቆመን ጠላት እንዋጋ ምንም በሉ ምንም በሀገር ውስጥ ያሉ የቤተክርስቲያንም የሀገር ጠላቶች እልፍ ናቸው ግን እነሱ ትንኝ ናቸው በእግዚአብሔር ፊት ትቢያ ናቸው እንኳን ሌላ ዓለምን ያክልም ይፈራት አሜሪካን እንኳን ትቢያ ናት በእግዚአብሔር ፊት ቆም ነገር አይደለችም ለም እግዚአብሔር ምስሌነ መኑ ይክለነ ብለን ያኔ እንዘምራለን ደቅዱስ ጳውሎስ እግዚአብሔር ከኛ ጋር ከሆነ ማንም አይችልንም ኢትዮጵያ ታፍራ ተከብራ ለምንኖርች አለቀ ቀድም በተናገር ከእግዚአብሔር ጋር ከሆነና የሚጠበቀብን ነገር ከሰራ መፍትሄው ይሄ ነው ቸሩ መድኃኔ ዓለም ያገራችንን ምጥ አቀሎ እኛንም ለነሳ አብቀቶ በጎውን ስራ እንድንሰራ ልቦናችን አነቃቅቶ የኢትዮጵያን ጥፋት ሳይሆን የኢትዮጵያን ትንሳኤ በሌላ በምንም መንገድ አለ በተስፋ በትንቢት አይደለም በትንቢት የሚመጣ ነገር የለም በመጀመሪያ ደረጃ የትንቢት ዘመን አይደለም አሁን ኢትዮጵያ ተነሳለች ሁላም በአንዳባት ስለተናገር የምትነሳ ኢትዮጵያ የለችም ኢትዮጵያ ተጠፋለች ስላላ አንዳባት የምትጠፋ ኢትዮጵያ የለችም ይሄንን ስላችሁ ቃለ አባውን ለማስተሐቀር አይደለም ያባቶችን መልእክት ከሚቀበሉ ሰዎች መካከለ አንዱ ስለሆንኩኝ አይሉ እሚሉት ምንድነው እንድትነሳ አንተ ተነሳ ልክ ሊቁ ቅዱስ ዮሐንስ አፈወርቅ እንዳለው ለጠብቀ ዘንድ ራስን ጠብቅ ነው ሰው እግዚአብሔር ይጠብቀኛል ብሎ ማhall አስፋልት ላይ ቢቆም መኪና ይገጫዋል እግዚአብሔር ሊጠብቀው አይችልም ለምን በሰነ ተፈጥሮ የተሰጠውን ኃላፊነት ካልተወጣ እግዚአብሔር ይጠብቀው እኛም እንደ ክርስቲያን እንደ ኦርቶዶክሳን የሚጠበቅብንን ካልሰራን ትንሳኤ ብሎ ነገር የለም የዘር ሽኩቻውን እንጣሉት እንጣለው ክፋታችንን እንጣለው እንደ እውነቱ ቀድም እንዳልኳችሁ ኢትዮጵያዊ ነኝ ከምንል እንደ ኢትዮጵያዊ እንኖር ልክ ቀድም እኔ መልአክ ነኝ በይብል ነኝ መብቴ ነው ላልሎኝ ማን ይከለክለኛል በዚህ ዘመን አነጋገር መብቴ ነው የሚባል ስለዚህ እንድናደርግ አደራ አደራ እንድንነቃ አሁንም እንግዲህ አንተ የምትተኛ ንቃ ይላልና መጽሐፍ እንድንነቃ አደራ ለማለት ወዳለው እግዚአብሔር አምላካችን ለሀገራችን ለወገኖቻችን ሁሉ ሰላሙን ምህረቱን ፍቅሩን አንድነቱን ይስጥልን ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን